የሰሞኑ ጉፋን ደግሞ ኮቪድን ያስነቃል። አስተውላችኋል? ልጁም አዋቂም ሁሉም ሰው ጉፋን ይዟል። ኢቭን ጉፋን ይዟቸው ማያቅ ሰውላ በሙሉ ጉፋን ተይዟልና፣ አረ ዶክተር ምንድን ነው ሰሞኑን ያለው ነገር? አዲስ ወረርሽኝ ነው ኮሮና ነው አይደለም ብለው ብዙ ሰዎች እየጠየቁኝ ነው። እና ስለዚህ ነገር አጠር ያለች መረጃ ይዤ እቀርባለሁ። አብራችሁን ቆዩ። ቤት ውስጥ ማድረግ የምትችላቸው በጣም ቀላል የሆኑ 5 ዘዴዎች እነግራችኋለሁ። እስከ መጨረሻ ተመልከቱት። ሰላም እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬው ቪዲዮ እንግዲህ ስለ ሰሞኑ ጉፋን ነው የምናወራው። ይህ የብሩኪድስ ዩቲዩብ ቻናላችን ነው። ዩቲዩብ ቻናላችን በነገራችን ላይ ሀክ ተደርጎብናል። መስከረም 1 2017 የመጀመሪያ ቀን ሀክ ተደርጓል እና እንግዲህ እንደምታዩት በቪዲዮ ላይ ስትመለከቱ ሆም ፔጅ ላይ የቴስላ መኪኖች ናቸው በሙሉ የሚታዩት። እና እንግዲህ ቴስላ ሀክ አድርጎን ይሁን ሌላ ሳይሆን አላወቅንም፣ ገና ይህን እየሰራንበት ነው። ስለዚህ ዩቲዩብ ቶሎ ሪከቨር እንዲያደርግልን ላይክ፣ ሼር፣ ኮፒ ሊንክ ማድረግ አትርሱ። ከዚህ በተጨማሪ ደግሞ ለሌሎችም ሰዎች ይህ መረጃ እንዲኖራቸው ተናገሩልን። ከዛ በተጨማሪ ልክ የእኛን ብሩኪድስ የሚለውን ሰርች ስታደርጉ የሚመጣው እንደዚህ ፔጅ ነው። ሆም ፔጅ ላይ የእኛ ቪዲዮዎች ስለሌሉ ቪዲዮስ የሚለውን ነገር ስትጫኑ የሚመጣላችሁ ቀስቷ ላይ እንደምትመለከቱት ቪዲዮስ የሚለው ስትጫኑ ከ150 በላይ ቪዲዮዎች አሉ። የዛኔ ሙሉውን ይዘረዝርላችኋል ማለት ነው። ከዛ በተጨማሪ ደግሞ እያንዳንዱን ካቴጎራይዝ አድርገን በፕሌሊስት ስላስቀመጠን ፕሌሊስቶቹን በዝርዝር ታገኟችኋላችሁ። ቪዲዮስ የሚል አለ፣ ፕሌሊስት የሚልም አለ። እሱም በተከታታይ ስትጫኑት የፈለጋችሁን አይነት ቶፒክ በፈለጋችሁ ካቴጎሪ ታገኛላችሁ ማለት ነው። ስለዚህ የሰሞኑ ጉፋን ምንድን ነው? ወረርሽኝ አለ እየተባለ ነው እና እውነት ነው አዲስ የጉፋን ቫይረስ ዝርያ ያለ ይመስላል። በእርግጥ ይህ ነገር መረጃው መሰጠት ያለበት ከጤና ጥበቃ ሚኒስቴር ወይም ደግሞ ኢፒኤችአይ ራሱን የቻለ አካል አለ። ሆኖም ግን ለእናንተ ለወላጆችና ለማህበረሰቡ መረጃ እንዲኖራችሁ ጥንቃቄ ማድረግ ስላለባችሁ ይህ መረጃ መቀበላችሁ። አዲስ ነገር አለ። ስትሬኑ ምን አይነት ነው፣ ስሙ ምን ይባላል ብትባሉ ግን ምናልባት ራሱን የቻለ ጥናት ይፈልጋል። ስትሬኑ ከእያንዳንዱ ሰው ተወስዶ ከአፍንጫ ላይ ከጉሮሮ ላይ ተወስዶ መመርመር አለበት። ያን ደግሞ አሁን ባለችበት ሀገራችን ኢትዮጵያ አሁን ባለችበት ሁኔታ ያን ማድረግ አልቻለም። ስለዚህ በአጭሩ የቫይረስ ወረርሽኝ ነገር አለ። ስለዚህ ይህንን እንዴት እንከላከለው፣ ምልክቶቹ ምንድናቸው፣ እንዴት እናክመው እነግራችኋለሁ። ምልክቶቹ በዋነኝነት እንዳያችሁት አዋቂ ላይ ሲሆን ከፍተኛ የሆነ ራስ ምታት፣ ቁርጥማት፣ አፍንጫ መታፈን፣ ጉሮሮ ህመም፣ እንደዚህ መሳሰሉት ሲኖር ትኩሳትም ሊኖረው ይችላል፣ ራስ ምታትም ሊኖረው ይችላል። ህጻናት ላይ ደግሞ በጣም የሚከብዳቸው ሳሉ ነው። ሳሉ በጣም ልብ ውልቅ የሚያደርግ ኃይለኛ ሳል ይኖራቸዋል። ደረታቸው ኩርኩር የሚል ድምፅ ሊኖራቸው ይችላል። አፍንጫቸው ይታፈናል። ትኩሳት ይኖራቸዋል። ምግብ ፍላጎታቸው ይቀንሳል። በአጠቃላይ አክቲቪቲያቸው ከበፊት በጣም ይቀየርባቸዋል። እነዚህ ነገሮች ካሉ ብዙ መዘናጋት የለብን። በተለይ ህጻናት ላይ ሲሆን አንዳንዴ ጉፋን ብለን ስንዘናጋ ኒሞኒያም ይሆናል፣ ብሮንኪዮላይትስ ሊሆን ይችላል፣ ሌሎችም የሳንባ ችግሮች ሊያመጣ ይችላል። እና ምልክቶቹ ጠንከር ካሉ እባካችሁ ጉፋን ነው እያላችሁ መዘናጋቱን አቁሙና ቶሎ አሳክሟቸው። ከዚህ በተጨማሪ ደግሞ ህጻናት ላይ አሁን ያለው ነገር ምንድነው? ማንኮራፋት፣ ከፍተኛ ማንኮራፋት ያስከስታል። እውነት ነው ጉፋን ሲዘን ከ5 ቀን እስከ 7 ቀን ትንሽ ማንኮራፋት ልትኖር ትችላለች። ሆኖም ግን ከአንድ ሳምንት በላይ ህጻናት የሚያንኮራፉ ከሆነ ጉፋን ብቻ ላይሆን ይችላል። ምናልባት የአፍንጫ ቶንሲል ሊሆን ይችላል። የአፍንጫ ቶንሲል ማለት እንደዚህ አይነት ነው። አቀማመጡ ይህን ይመስላል። በምስሉ ላይ እንደምትመለከቱት ይህ የአፍንጫ ቶንሲል አዴኖይድ ይባላል በእንግሊዝኛ። በጣም ካበጠ አፍንጫ ሙሉ ለሙሉ ይዘጋና ኦክሲጅን ወደ ውስጥ እንዳይገባ ስንተነፍስ ወደ ውስጥ እንዳይገባ በተለይ ማታ ማታ ህጻናት ላይ በጣም የሚያንኮራፉ ከሆነ ኖርማል አይደለም፣ መታከም አለባቸው። ምክንያቱም ለመሰላችሁ ማታ ሲተኙ አብዛኛው ኦክሲጅን በደንብ ወስደው አካላቸው እንዲዳብር አይምሯቸው እንዲዳብር የሚያደርገው ማታ ማታ ያለው እንቅልፋቸው ነው። ያ እንቅልፍ በማንኮራፋት የሚቆራረጥ ከሆነ የሚስተጓጎል ከሆነ ህጻናት አይምሯቸው እድገታቸው በጣም እየቀነሰ ይመጣል። ያ ብቻ አይደለም፣ የሳንባ የልብ ችግርም ሊያስከስትባቸው ይችላል። ስለዚህ ህጻናት ላይ ማንኮራፋት ካለ ከቆየባቸው ቶሎ መታከም አለበት። እስከ ሰርጀሪ ድረስ ኢቭን ህክምና አለው። በመድኃኒት ይታከማል፣ በሽሮፕ ይታከማል፣ በስፕሬ ይታከማል። በዛ ካልተመለሰ እስከ ሰርጀሪ ድረስ ህክምና አማራጭ አለው። በዚህ ጉዳይ የተቸገራችሁ ሰዎች ካላችሁ ከታች ባሉ ስልኮችም ደውላችሁ መታችሁ ማሳከም ትችላላችሁ። ሰርጀሪውም እኛ በምንሰራበት ሆስፒታል ላይ አቬይለብል ነው፣ ይታከማሉ። ምንም ቀላል ነገር ነው። ወደ መፍትሄው እንምጣ። ወደ መፍትሄው ስንመጣ እንግዲህ በእድሜ ይለያያል። ለዛሬ ማቀርብላችሁ እድሜያቸው ከሁለት ዓመት በላይ ሆነው ጉፋን ላስቸገራቸው ለአዋቂዎችም ኢቭን የሚሆን ቀላል የሚሆኑ ኢንግሪዲየንቶች እነግራችኋለሁ። እነዚህን እስከ መጨረሻ ተከታተሉ። የመጀመሪያው ኢንግሪዲየንት ወይም ውህድ 3 ነገሮች ያስፈልጉታል። አንደኛ ማር፣ ሁለተኛ እርድ፣ ሶስተኛ ውሃ። ቀላል። ስለዚህ ምን ታደርጋላችሁ? አንድ ሲኒ ውስጥ አንድ ማንኪያ ማርና አንድ ማንኪያ እርድ ትለውሳላችሁ። በደንብ ከለወሳችሁ ሚክስ ካረጋችሁ በኋላ ለብ ያለ ውሃ ውስጥ ደግሞ ድጋሚ ታማስሉታላችሁ። ልክ እንደ ሻይ መልክ ይኖረዋል ማለት ነው። ያን እዛ ላይ ትንሽ ስኳር ማድረግ ትችላላችሁ፣ ወይም ሌላ ማጣፈጫ አድርጋችሁ ያንን ለብ ባለ ሁኔታ ቶሎ ቶሎ መጎንጨት በጣም ወሳኝ ነው፣ ፍቱን ነው።
እርድ በነግራችን ላይ አንቲ ኢንፍላማቶሪ ኢፌክት አለው። ለጉፋም ብቻ ሳይሆን ለአርትራይትስ፣ ለቁርጥማት ሊሆን ይችላል፣ ለመገጣጠሚያ ችግሮች ሊሆን ይችላሉ፣ ለሌሎች የውስጥ መቆጣት ችግሮች እርድ ወይም ቲመሪክ ምንላት በጣም ወሳኝ የሆነ ምግብ ነው። ይህንን ግን ከገበያ ከምትገዙት እርድ ይልቅ ዋናውን አትክልት ወይም ዋናውን ሩት ሄዳችሁ ገዝታችሁ እሱን ፈጭታችሁ ብትጠቀሙ መክራችኋለሁ። ሁለተኛ ውህድ ደግሞ የዝንጅብል የነጭ ሽንኩርትና የማር ውህድ ነው የምናዘጋጀው። ይህ ቀላል ነው። አንድ ዝንጅብል መካከለኛ ሳይዝ ያለው፣ ነጭ ሽንኩርት 2 ወይም 3 እናደርጋለን። ይህንን በፈላ ውሃ ውስጥ እናደርገውና ቢያንስ ከ5-10 ደቂቃ እናንሰረስረዋለን። ከዛ በኋላ እናወጣውና ትንሽ ለብ ሲል ወይም ቀዝቀዝ ሲል እሱ ላይ ማር አድርገን ቶሎ ቶሎ መጠጣት። ማር በነገራችን ላይ የጉሮሮ የተቆጣን ጉሮሮ፣ ሳል፣ እነዚህ የመሳሰሉትን ማስታገስ ይችላል። ስለዚህ ለአዋቂ ይሰራል፣ ለህፃንም ይሰራል። ለህፃናት ግን ከአንድ ዓመት በታች በፍጹም ማር መጠቀም የለብንም። ይህ ራሱን የቻለ ምክንያት አለው፣ በሌላ ቪዲዮ ነግራችኋለሁ። ባጭሩ ግን ማር የምንጠቀመው ከአንድ ዓመት ወይም ከሁለት ዓመት በላይ ላሉ ህፃናት ስለሆነ ጥንቃቄ አድርጉ። ሶስተኛው ውህድ ደግሞ ፍሉቦምብ ይባላል። ከዚህ በፊትም በሌላ ቪዲዮ ሰርቼላችኋለሁ። ፍሉቦምብ ማለት በጣም ጠንከር ያለ ጣዕም ያለው ለአዋቂዎች ሞር ለአዋቂዎች የሚሆን ትንሽ የሚያቃጥል ሆኖ ግን ለብዙዎቹ ደግሞ መፍትሄ የሚሰጥ ነገር ነው። ስለዚህ ፍሉ ቦምብ የሚባለው ነገር በምን እናዘጋጀው? አንደኛ የሚያስፈልገን ሎሚ ነው። ሎሚ አንድ ሙሉ ሎሚ እንከታተፈውና ከታትፈን በሰርክል ሊሆን ይችላል ወይም በብዙ ቦታ ቆራርጠን እሱን አንድ ላይ እናደርጋለን። ብርቱካን፣ አንድ አነስ ያለ ብርቱካን ቆራርጠን እናዘጋጃለን። ይህንን ውሃ ውስጥ እናደርገዋለን። 500 ሲሲ ወይም ግማሽ ሊትር ውሃ እናዘጋጅና እዛ ላይ እናንሰረስረዋለን። ስናንሰረስር ግን አጭር ደቂቃ፣ ከአምስት ደቂቃ በላይ ባይንሰረሰር ጥሩ ነው። ለምን? ውስጡ ያለው ቫይታሚን ሲ እንዳይሞትብን ወይም ዲኔቸርድ እንዳይሆን ማለት ነው። ሶስተኛ ውህድ ደግሞ ዝንጅብል ነው የምንጠቀመው። ዝንጅብል አንድ ይበቃናል። አራተኛ ውህድ ደግሞ በተጨማሪ ነጭ ሽንኩርት እንጠቀመው። ነጭ ሽንኩርት ቢያንስ 2 እንጠቀማለን። እሱም በደንብ ከታትፈን አንድ ላይ እናንሰረስረዋለን። እዚህ ላይ የዩካሊፕተስ ኦይል ወይንም የባህር ዛፍ ኦይል አለው። ራሱን የቻለ ቅባት አለው። በነገራችን ላይ ባህር ዛፍ ያው በተለምዶ መታጠን አይደል የምናውቀው፣ እሱም ይሰራል በእርግጥ። ግን አሁን ደግሞ ዩካሊፕተስ ኦይል የምትባላለች ሱፐርማርኬት ላይ የምትሸጥ ምናልባት ካገኛችኋት፣ አንድ ወይ ሁለት ጠብታ እዚች ሶሉሽን ላይ ወይ 500 ሲሲ ላይ አንድ ወይ ሁለት ጠብታ ታረጉና ይህንን መታጠንም ይቻላል። ከዛ በተጨማሪ ደግሞ መጠጣትም ይቻላል። እነዚህ ውህዶች ላይ የጥቁር አዝሙድ ቢደረግበት ነው በጣም ጥሩ ነው የሚሆነው። እነዚህን ቢያንስ 5 ደቂቃ እናንሰረስራቸዋለን። እናወጣቸውና ቢያንስ 10 ደቂቃ ቀዝቀዝ ሲል ወይም ለብ ሲል ደግሞ ማር እናደርግበታለን። ይህን በደንብ ሚክስ አድርገን ትንሽ ስኳር አድርገን ይህን ቶሎ ቶሎ ብንጎነጨው ቢያንስ ለሁለት ለሶስት ቀን ብትጠጡት የሚገርም ለውጥ ነው የምታመጡት። ስለዚህ ይህንን ሞክሩት። አራተኛው ቤት ውስጥ መፍትሄ ደግሞ በቂ ረፍት ማድረግና በቂ ፈሳሽ መጠጣት። ፈሳሽ ስንል እንግዲህ ውሃም ሊሆን ይችላል፣ ጁስ ሊሆን ይችላል፣ ከላይ ጠቀስኳችሁ የሶስቱ ውህዶች ሊሆኑ ይችላሉ። ማንኛውም ፈሳሽ ለብ ያለ ነገር ቶሎ ቶሎ መውሰድ፣ በቂ ረፍት ማድረግ የጉፍ ቫይረስና ጉፋን መሰል ነገሮች ኢንፍሉዌንዛን ጨምሮ ቶሎ እንዲሻለን ይረዳናል። አምስተኛው የመጨረሻው መፍትሄ ደግሞ በእነዚህ የማይሻላችሁ ከሆነ ህመም ማስታገሻ መጠቀም ትችላላችሁ። ማስታገሻ ለምሳሌ ፓራሲታሞል ሊሆን ይችላል፣ አይቡፕሮፌን ሊሆን ይችላል፣ ፍሉስቶፕ ሊሆን ይችላል። ብዙ አይነት ብራንዶች አሉ ስኒፕን ጨምሮ። እነዚህን ከገበያ መጠቀም ትችላላችሁ። ሆኖም ግን ለህፃናት እነዚህን ዝም ብሎ መጠቀም አይመከርም። ህፃናትን ቢያንስ ሐኪም አማክሮ ዶዙ ማወቅ አለባችሁ። እንዳይበዛባቸው እንዳያንስባቸውም ሐኪም አማክራችሁ ሾፖች መጠቀም ትችላላችሁ። እኔ ግን ቢያንስ ህፃናት እነዚህ ምልክቶች ጠንከር ያለ ሳል፣ ጠንከር ያለ ትኩሳት ካመጡ ግን የህፃናት ስፔሻሊስት ሐኪም ጋር ቅድሚያ ቢታዩና ሪሊ ጉፋን ነው ወይስ ሌላ ነገር አብሯል የሚለው ነገር ቢለይ የተሻለ ነው የሚሆነው። ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ ቅድም እንደነገርኳችሁ ዩቲዩባችን ሀክ ተደርጋለች። ስለዚህ ይህ ነገር ብዙ ሰው ማወቅ አለበት። ላይክ አድርጉ፣ ለብዙዎች ኮሜንት አስፍሩልን። እኔም በደንብ ኮሜንት ማድረግ አልቻልኩኝ፣ አክሰስ ማድረግ አልቻልኩኝም። ሆኖም ግን ቪዲዮቹ ለእናንተ ይደርሳሉ። እንግዲህ ህክምና ምርመራም ከፈለጋችሁ ከታች ስልክ አስቀምጠናል፣ በአካል መታችሁ መገናኘት እንችላለን። መልካም ጊዜ።